ዝሮ ዝሮ ችግር የለውም። ተሸነፍክም አሸነፍክም ጨዋታው አንድ ነው። ችግር የለውም። የሚያሳፍርም ሆነ እንትን የሚል ነገር የለውም። ችግር የለውም። እና ያው ያለውን ነገር ዝሮ ዝሮ አስቸነፈኝ ማላስቸነፈኝ አሸንፋለሁ። ላስቸንፈውም እችላለሁ፣ ላላስቸንፈውም አንድ ነገር ነው። ያለውን ነገር እሺ፣ ደስ ይላል። ለማንኛውም ደስ ይላል። እስኪ ውድድሩን ያው አብረን እንይ ወይም አብረን እንመልከት፣ ያው ከተመልካቹ ጋር እናያለን አብረን። እሺ፣ ስማችን ተዋውቁ። ላምስኪን እባላለሁ። ከ02 ያው እንግዲህ ያጫወታችን ስል ምንም ነገር የሚያገፋፋን ነገር የለም። የሴት ደቡ ላይ ያለው ያው ኪው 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 እናርግላችሁ። ዴስክ ያንተ ራስ ይሻላል። እሺ፣ ከታች ያዙ። ታይ አያዙ፣ ታይ አያዙ። ለሰ ለመልስ ለመልስሽ ድጌት አመደሻን ጣርሰሽ ነው ምርሽ። ጀምሩ፣ በቃ ጀምር። ያስ ጉልበት ነው በበለ ልገዝ። ይኸውልህ ይሄ ካሜራው ጥላችን ነው። ጀምሩ። ያስ በበቂ ላይ የመራ ነው። ማስቲካ ካየራት ነው።
ደግሞ አላየናቸው ግን ረፍት ያደርጋል። አ ጀምር እዚህ ጋር ተላ ይገባል ተላ እንዳታስገቡ። ደክሞኛል ብሏል አንተ አፍርጠው አፍርጠው አንተ ዝናት ያን ጊዜ ነበር አይኔ ዝናን ሰላም በለው ሰላም ተባባሉ። ሰላም ነው እግዚአብሔር። ውድድሩ እንዴት ነበር? ውድድሩ ያው ልጅም እንዳየው ድንቶ ጨካርገ ወዴ ያው ትንሽ ከበድ ይለኛል ብዬ ነበር ግን እንደገጠምኩት ይመቻል ያደግፈኝም አሸንፈዋለሁ። አይ ዞሮ ዞሮ ደስ ይላል። ያሸንፈኛል ለጠብቀ ነበር አይ ብዬ ነበር ሳይው ልጁን ካካሉ ካቋሙ አነሳት ሳይው ያው ያሸንፈኛል የሚል ንግር ነበር ግን ያው ድናሽን እንደኔ ገጠመኝ። አሴማ ካሽራ አጥቷል ደንቶጆ ካርገ ጥሩ በቃ ያው ለሚቀጥለው እናያቸዋለን ውድድሩንም እንጠብቃለን በተስፋ ችግር የለም።